ውጤትን አስመልክቶ ውጤቱን ለናገር አይደለም ግን ውጤትን አስመልክቶ ያሉ ፕሮግረሶች ምን ይመስላሉ ከኛ በኩል የሚለውን ለማየት ዛሬ እንደምታቁት ሰኞለታ ሰኔ 14 ነው ምርጫውን ያካሄድ ነው የድምጽ አስተጣጥ ሂደቱን ማለት ነው የድምጽ አስተጣጥ ሂደት ያደረግንባቸው ምርጫ ክልሎች በአጠቃላይ ወደ 440 አካባቢ የሚጠጉ ናቸው ከሌሎቹ በጸጥታና በተለያዩ የሎጂስቲክስ ሁኔታ ተጨማሪ ደግሞ አንደኛው የድምጽ መስጫውለት በዋዜማ በተደረገ የድምጽ መስጫ ቁሳቁሶችን መነካካት የተነሳ ከታገዱት ውጪ ያሉት 440 የሆኑ የተወካዮች ምክር ቤት መቀመጫዎች ላይ ነበረ ምርጫን ስናካሄድ የቆየነው ድምጽ አሰጣጡ ማለት ነው ስለዚህ ከሰኞ ውጪ ያለውን ቀን ብንቆጥር ማክሰኞ ሮብ ሐሙስ አርብ ቅዳሜ ዛሬ አምስተኛ ቀን ነው ስለዚህ ዛሬ በመርጫ ክልል ደረጃ ያሉ ውጤቶችን ያጠቃለሉ የመለጠፍ ስራ መጠናቀቅ ያለበት ቀን ነው ማለት ነው በዛ መሰረት ቼክስ እናረቆይተናል ወደ 221 የሚሆኑ የመርጫ ክልሎች ውጤቶቻቸውን የመርጫ ክልሎቻቸው ቢሮዎች ላይ ለጥፈዋል ይሄንን ውጤት አሳውቀው እንግዲህ ወደኛ እየመጡ ነው ማለት ነው ስለዚህ በተረጋጋሚ በጣም ስለምንጠየቅ የውጤት አስተዳደሩ ለመናገር ያህል አንድ ምርጫ ክልል በስሩ ከሚገኙት ምርጫ ጣቢያዎች ውጤቶችን ይሰበስብና ታብሌት አድርጎ ወይም ደምሮ የድመራ ስራውን በአምስት ቀን ውስጥ አጠናቆ ምርጫ ጣቢያው ላይ ይለጥፋል ያንን ካጠናቀቀ በኋላ ወደ ማዕከል የሚገኘው የውጤት ድመራ ተቋም ሴንተር ይዞ ይመጣል ማለት ነው ይዞ ሲመጣ በምርጫ ክልሉ ላይ ያለውን የውጤት ድምር በምርጫ ጣቢያዎቹ ላይ ያሉትን የውጤት ድምሮች የሚያሳይ እና በአጠቃላይ ይሄንን ያሳወቀበትን ማስረጃ ይዞ ይመጣል ማለት ነው ስለዚህ ማዕከል ላይ እሱን ቬሪፋይ እናደርጋለን ቬሪፊኬሽኖቹ ላይ ዋና ዋናዎቹ ነገሮች ምናያቸው በትክክልም የመራጮች ምዝገባ ቁጥር የውጤት ቁጥር በትክክል ተገልጿል ወይ እነዚህ ሂደቶችስ ምን ይመስላሉ የሚለውን ነገር አይቶ በቦርዱ በኩል ችግር የለበትም ተብሎ ሲታሰብ እዚህ ያለው የውጤት አስተዳደር ቲም ቬሪፋይ ያደርግለታል ማለት ነው ስለዚህ በዛ መሰረት እንግዲህ አሁን እጃችን ላይ እንዳለው ከሆነ 221ዎቹ ውጤታቸው እንዳሳወቁ እናውቃለን በምርጫ ክልል ደረጃ ላይ ለጥፈዋል ግን ከ221ዱ እንግዲህ ከ440 ካያችሁት ወደ 200 ምናምን የሚጠጋው ከ50% በላይ አሁን ማሳወቅ የሚገባቸው ቦታዎች ስቲል ናቸው ማለት ነው በዋናነት አይ ቲንክ በከፍተኛ ደረጃ ብዙም ያላሳወቀ እና በምርጫ ክልል ያሉ ሂደቶችን ያለጠፈው ክልል አማራ ክልል ይመስለኛል አማራ ክልል ላይ ወደ 40 ምናምን አካባቢ የሚሆኑ ምርጫ ክልሎች ብቻ ናቸው ከ125ቱ በምርጫ ክልል ደረጃ ውጤት ድመራቸውን ጽፈው ያሳወቁት ማለት ነው እና ከነሱ በኩል ይሄንን በማረክ ሂደት ውስጥ ያጋጠሙ ዋና ዋና ችግሮችን ለማንሳት ያህል የመጀመሪያው ከምርጫ ጣቢያ ወደ ምርጫ ክልል የሚመጡ በሚመጣበት ወቅት እንደምታውቁት የኢንፍራስትራክቸር ችግር ወይም ደግሞ የትራንስፖርት ችግር የሚያጋጥማቸው ጣቢያዎች አሉ አንደኛው ይሄኛው ነው ሁለተኛው ጣቢያዎች ራሳቸው ድምጽ ከተከናወነበት አሰጣጥ ቀን ከተከናወነበት በማግስቱ ድረስ ቆጠራ ሲያካሂዱ ነበር የራሳቸውን ቆጠራ ራሱ በአንድ ቀን ያላለቀላቸው የሚቀጥለውን ቀን ሲቆጥሩ የነበሩ የምርጫ ጣቢያዎች አሉ እሱን ቆጥረው ጨርሰው ደግሞ ወደ ምርጫ ክልል ሲመጡ ምርጫ ክልል ደረጃ ላይ መምጣት ያለባቸውን ፎርሞች በትክክል ፎርም ሞልተው ያላመጡ አሉ እነቱን ለመናገር ምርጫ ክልል ላይ በጣም ብዙ ሪካውንት ያደረግን ነው ምክንያቱም ወረቀቱ ላይ ያለው የሂማን ኤረር የተወሰኑ የድመራ ችግሮች ካገኘ ምርጫ ክልሉ የውጤቱን አኩሬሲ ወይም ትክክለኛነት ለማረጋገጥ ሲል ብዙ ጊዜ የሚያደርጉት ምንድነው ትክክለኛ ውጤቱን ለማወቅ ድጋሚ ደግሞ ይቆጥሩና አስፈጻሚዎቹ ባሉበት ትክክለኛውን ቁጥር እንደገና ተፈራርመው ይሄዳሉ ስለዚህ ያንን በሚያረጋግጡበት ወቅት እንግዲህ ጊዜ እየወሰደባቸው ነው ማለት ነው ስለዚህ ግን በምርጫ ክልል ደረጃ ብዙ ሪካውንት ያደርግን ነው ጣቢያ ላይ ከጣቢያ የመጡ መረጃዎችን ለማረጋገጥ ሲባል ማለት ነውና ሂማን ኤረርም ቢሆን የድምርም ስህተት ቢሆን አንዳንድ ጊዜ እንደገና ቆጥረው ነው ምርጫ ጣቢያዎቹ ያረጋግጡ ያሉት በተለይ ደግሞ በምርጫ ጣቢያ ደረጃ ያለው አኩሬሲ በጣም አስፈላጊ ስለሆነ ወደ ማዕከልም ይዘው ስለሚመጡ እሱን ሲያከናውኑ ቆይተዋል ማለት ነው ከክልሎች ማዕከል አብዛኛዎቹን ያሳወቀ የምርጫ ክልሎችን ድምር ኦሮሚያ ነው 125 ምርጫ ክልሎች አካባቢ ላይ ውጤቶቻቸውን ለጥፈዋል በየዞኑም የተወሰነ አለኝ አማራ ላይ ዲሌ ያለን አዲስ አበባ ላይም ኦልሞስት ሪካውንት ነው እያደረግን ያለ ነው በተወሰኑ ምርጫ ክልሎች ደረጃ ላይ የድምር ስህተት ካለ ወይም ደግሞ አንዳንድ ቦታዎች ላይ የአኩሬሲ ችግር አለው ብለው የሚያስቡ ከሆነ የወረቀቱም ራሱ የመጣው ፕሮሲጀር አለም ወረቀት ያልተሟላ ነገሮች ካሉት ምርጫ ክልል ቢሮዎች ላይ እንደገና እሱ እንደምረው አይ ቲንክ 10 ምርጫ ክልሎች ብቻ ናቸው አዲስ አበባ ላይ ያሳወቁት ከ23ቱ ማለት ነው ለዚህ ዛሬ ማምሻውን በጣም ገፋ ከተባለ ነገ ግን አሳውቀው መጨረስ አለባቸው ምርጫ ክልሎች ምክንያቱም ከዛ በኋላ በጣም በልዩ ሁኔታ በፎርስ ሜጀር ካልሆነ በስተቀር
ከአምስትና ከስድስት ቀን በላይ የምርጫ ክልሎቻቸው ላይ ውጤት ሳያሳውቁ መቆየታቸው አስቸጋሪ ነው የሚሆነው። ምክንያቱም እኛ ጋር መጥቶ ያለውን ቀሪውን ጊዜ ተጠቅመን ፕሮቪዥናል ወይም ጊዜያዊ ውጤት ለማውጣት የሚወስድብንን ጊዜ አስቸጋሪ ያደርገዋል ማለት ነው። የተወሰኑ ምርጫ ክልሎች እኛ ጋር መጥተው ቬሪፋይ ማስደረግ ጀምረዋል በማዕከል ደረጃ ማለት ነው። እስካሁን ድረስ አይ ቲንክ 7 ወይም 8 የሚሆኑ በቦርዱ ደረጃ ያለምንም ችግር ሰርቲፊኬሽን የተሰጣቸው ምርጫ ክልሎች አሉ በኛ ቬሪፊኬሽን ማዕከል ማለት ነው። ከተለያዩ ምርጫ ክልሎች መጥተው ለማዕከል ገብተው ሁለት አይነት ሂደት ነው የሚሄዱት። አንደኛው እንዳለ ውጤቱን ተቀብለን በትክክል መስፈርቱን ያሟሉ ዶክመንቶችን ይዘው መጥተዋል ወይስ አልመጡም ይለው ይታያል። ሁለተኛው በዛ መሰረት ያሟሉ ከሆነ ደግሞ ዶክመንቶቻቸውን የቁጥሩ ትክክል ነው ወይ ምርጫ ጣቢያዎች ትክክል ነው ወይ መራጮች ትክክል ነው ወይ የሚለው ቁጥሩ ታይቶ ቬሪፋይ ተደርጎ ያለቀላቸው የሚባሉ እንግዲህ እስካሁን 7 ወይም 8 ላይ ነው የደረስነው። እየተበቀን ያለነው አንድ ነገር ከፓርቲዎች የሚመጣ ኮንቴስት መደረክ ካለ በቦርድ ደረጃ ምክንያቱም በኋላ መጣበታለው የፖለቲካ ፓርቲዎች አቤቱታ ደግሞ ሁለተኛ ያያየነው ያለ ስለሆነ አቤቱታ የሚያቀርቡባቸው ኮንቴስት ለማድረግ ካሉ እነሱን እየተበቀን ስለሆነ ነው። ስለዚህ እሱ ሂደት እንግዲህ በሚቀጥሉት ጥቂት ቀናት እየቀጠለ ይሄዳል ማለት ነው። በየቀኑ ቬሪፋይ የምናረጋቸውን በቦርድ ደረጃ ሰርቲፊኬት የምንሰጣቸውን ውጤቶች እያወቅን እንሄዳለን። ጋምቤላና ሲዳማ በዚህ ውስጥ አይካተቱ ምክንያቱም አንድ ቀን ዘግይተው ስለጨረሱ ተጨማሪ በምርጫ ክልል ደረጃ የሚኖራቸውን ውጤት ማሳወቂያ አንድ ቀን አላቸው። ነገር ግን ጋምቤላ ላይ ጥሩ ፕሮግረስ አይተናል። በተለይ በክልል ምክር ቤት ያላቸውን 14ቱንም ምርጫ ክልሎች ቆጥረው ኦልሬዲ ያሳውቀዋል። ስለዚህ በክልል ምክር ቤት ካለው ቀጥሎ የክልል ምክር ቤቶቹ ስለሆነ አንድ ላይ ሆነው የተወካዮች ምክር ቤት መቀመጫን የሚፈጥሩት የተወካዮች ምክር ቤት መቀመጫ ላይ ያለውን ቆጠራ እያካሄዱ ነው ማለት ነው። ስለዚህ ከሞላ ጎደል ውጤትን አስመልክቶ በምርጫ ክልል ደረጃ ያለን ይሄ ነው የሚመስለው። በማዕከል ደረጃ ያለው ደግሞ ቀደም እንዳልኳችሁ ወደ ሁለተኛው መጣበታለው። የፖለቲካ ፓርቲዎቹ አቤቱታን ካጠናቀቅን ምናልባትም አቤቱታ ካልቀረበባቸው ይፋ የምናረጋቸው ይሆናል ማለት ነው። አንድ ተጨማሪ እዚህ ጋር አፕዴት ያለን ድሬዳዋ ከተማ ላይ አዲስ ፋይንዲንግ አግኝተናል። 6 ጣቢያዎች ለተወካዮች ምክር ቤት ውድድር ሳይካሄድባቸው ቀርተዋል። ለክልል ምክር ቤት ማለት ነው። ለተወካዮች ምክር ቤት የድምጽ መስጫ ወረቀቱ ኖሯቸው 6 ጣቢያዎች፣ ለክልል ምክር ቤት ግን ምርጫ አልተካሄደባቸውም። አሁን ነው ሪፖርት የደረሰን። እሱን ስንጠይቅ የክልል ምክር ቤቱ የድምጽ መስጫ ወረቀት ሳይደርሰን ቀርቶ ከዛ በኋላ ድጋሚ ሳናሰራጨው ቀርተን ሳናረገው ቀርተናል ብለዋል። የምርጫ ክልሉ ኃላፊም ይሄን ሪፖርት አላደረጉም ነበር፣ የክልሉ ኃላፊም ይሄን ሪፖርት አላደረጉም ነበር። ስለዚህ እነዚህ 6 ጣቢያዎች ላይ የነበረው ሁኔታ ምንድን ነው የሚለውን ቦርዱ አይቷል። አንደኛ ያየነው ነገር እነዚህ ጣቢያዎች ላይ የአንድ ፓርቲ ብቻ ነው የሚወዳደረው። ስለዚህ የአንድ ፓርቲ ውድድር ስለሆኑ በክልል ምክር ቤት ደረጃ የሚኖረውን ውጤት አይቀይሩትም። ስለዚህ ምንም አይነት ተጨማሪ ምርጫ ማድረግ አያስፈልግም ብሎ ቦርዱ ወስኗል እነዚህ 6 ጣቢያዎች ላይ። አንደኛው ጣቢያ ላይ ግን በልዩ ሁኔታ የተወካዮች ምክር ቤትም ምርጫ አልተካሄደችም። እሱ የተወካዮች ምክር ቤት ምርጫ ለመካሄዱ ግን በአጠቃላይ የተወካዮች ምክር ቤትን ውጤት ታይቶ ውጤቱን የሚቀይር ከሆነ ተጨማሪ ውሳኔ ቦርዱ የሚወስድ ይሆናል ማለት ነው። አይ ቲንክ ለትራንስፓረንሲ ግን እዚህ ላይ የነበረውን ችግር ብታቆጥሩ ነው በሚል ነው። ኃላፊነት የሚወስደው ማን ነው የሚለው ላይ የምርጫ ክልሉ እና የክልሉ የእኛም የቦርዱን ጽህፈት ቤት እያጣራን ነው። 6 ጣቢያዎች ላይ ለምን በልዩ ሁኔታ ይሄ የድምፅ መስጫ ሂደት አልተከናወነ የሚለው ምናልባት እነዚህ ጣቢያዎች ታስታውሱ ከነበረ የመራጮች ምዝገባ በትክክለኛው መንገድ ያልተካሄደባቸው ተብሎ የተለዩት ናቸው። ስለዚህ እነሱም ላይ ስለሆነ ቸልተኛ ሆነው ከሆነ ምናየው ይሆናል ማለት ነው። ግን አንደኛው በጣም አስፈላጊ መረጃ ይሄ ይመስለኛል። የፖለቲካ ፓርቲዎችን አቤቱታ አስመልክቶ ወደ ሁለተኛው ጉዳያችን ስንመጣ በጣም ብዙ አቤቱታዎች ሂሬንድ ዜር በዚህ በኩል እነዚህ ሆኖ ነበር፣ እዚህ ምርጫ ክልል ላይ እንዲያጋጥሙ ነበረ፣ እዚህ ምርጫ ጣቢያ ላይ እንዲህ ነበር የሚሉ አቤቱታዎች ቀርበውልናል። ከዚህ በፊት እንደተናገር ነው እንደምታስታውሱት እነዚህን አቤቱታዎች ከስር ከስር እያየን በተለይ የድምጽ መስጫ ቀለት ወዲያው ለፈታት የሚችሉትን ለምሳሌ የፓርቲ ወኪሌ እዚህ ጣቢያ ላይ መግባት አልቻለም ሲባል ወኪሉ እዚህ ጣቢያ ላይ እንዲገባ ይሄንን መደረግ አለበት እያልን ከምርጫ ክልል ጋር የሎጂስቲክስ ጉዳዮች ከሆኑ እንዲህ አይነት እቃ እጥረት አለ፣ የቁሳቁስ እጥረት አለ ሲባል የቁሳቁስ እጥረትም ደግሞ በዚህ መልኩ መፈታት አለበት ብለን በእለቱ ስንፈታ ቆይተናል። ከእለቱ ከፈተናቸው በተጨማሪ ግን ከቆጠራ ጋር ከድምፅ አሰጣጥ ሂደት ጋር የተለያዩ እዚህ ጣቢያ ላይ እንዲሆኑ ነበር፣ እዚህ ምርጫ ክልል ላይ እንዲሆኑ ነበር የሚሉ ሪፖርቶች መጥተውልናል። ቦርዱ ትላንትናና ከትላንት ወዲያ ለመመርመር ጥረት ሲያደርግ ያጋጠመው አንደኛው ችግር አቤቱታዎቹ በጣም የተቆራረጡና በአንድ ምርጫ ክልል ተሰብስበው የመጡ ባለመሆናቸው
አንደኛ የበሽታዎቹን ማግኒቲዩድ መጠን ምን አይነት ነው? ምን አይነት ጥልቀ ነው? ምርጫ ሂደቱ ላይስ በተወሰነ ደረጃ ኢሬጉላሪቲዎች ያሉበት የምርጫ ሂደት ላይስ ምን አይነት ተጽዕኖ ያመጣል የሚለውን ለመለየት አስቸግሮታል። ስለዚህ አይታችሁ ከሆነ አላቀም አናውንስመንታችንን ለፓርቲዎቹ ማሳውቀናል። ሁሉም ፓርቲዎች በየተወዳደሩባቸው ምርጫ ጣቢያዎችና ምርጫ ክልሎች ላይ ያጋጠማቸውን አቤቱታ በጽሁፍ ምን መስፈርቶችን መያዝ እንዳለበት አንድ ጊዜ አጠቃለው እንዲያቀርቡልን በሁለት ቀን ውስጥ ጠይቀናል። እነዚህ አቤቱታዎች መተው ምርጫ ክልሎቹ ለምሳሌ በደንብ መታየት የሚኖርባቸው ከሆነ ተጨማሪ ኢንቨስቲጌሽን የሚያስፈልጋቸው ከሆነ ምርጫ ክልሎቹ ውስጥ ያሉት ችግሮች በጣም ሲቪየር ከሆኑ መለየት የሚቻለው በአንድ ላይ ያንዳንዱ ፓርቲ በተወዳደርኩበት በዚህ ምርጫ ክልል እንዲያነ ችግሮች አሉ ውጤቱ ላይ እንደዚህ አይነትም ተጽዕኖ ይፈጥሩብኛል ብሎ የሚለውን በአንድ ላይ ሰብስቦ ሲያስገባ ነው። ስለዚህ በዛ መሰረት ፓርቲዎቹ እንዲያስገቡልን ጠይቀናል በሁለት ቀናት ውስጥ ማለት ነው። እነዚህም በሁለት ቀናት ውስጥ ካገኘን በኋላ ቀራሜና ሁሉን ጨምሮ ነው በእያንዳንዱ ምርጫ ክልል ላይ በተለይ አቤቱታ የቀረበባቸው ምርጫ ክልሎች ላይ ምን አይነት እርምጃዎች ከቦርዱ መወሰድ አለበት የሚለውን ነገር ቦርዱ በጣም ባስቸኳይ ወስንበታል። ከውጤት ጋር ግንኙነት ስለሚኖራቸው አብዛኛዎቹ ቶሎ መወሰን ያለባቸው ናቸው። ስለዚህ ይሄንን ወስኖ እንግዲህ ለፓርቲዎችም አፒል የማድረግ ይግባኝ ማለት መብት ቶሎ መስጠት ስለሚያስፈልግ በእኛም በኩል ደግሞ ቶሎ ከውጤት ጋር የተገናኘውን ነገር አቤቱታዎች ያለባቸው ምርጫ ክልሎች አጠናቀን ሰርቲፋይ ማድረግ ስላለብን እሱም በሁለት ቀን ውስጥ እንዲያቀርቡልን ለፓርቲዎች ነግረናል። ያው በዚህ አጋጣሚ እናንተም ስትዘግቡት ለፓርቲዎች የሚከታተሉ ከሆነ ትላንትና ነው ይሄን ያለው ግን ዛሬና ነገን እነዚህን አቤቱታዎች እንዳላጠናቀቁ ያቀርቡልን በተለይ ምርጫ ክልሉን በዚህ ምርጫ ክልል እነዚህ ጣቢያዎች ላይ ዝርዝሩን አስቀምጠናል ካሉባቸው ችግሮች ጋር ካጋጠሙት ችግሮች ጋርና የምርጫ ሂደቱ የተሰናከለው ወይም ደግሞ ችግር የገጠመው በዚህ መንገድ ነው ከሚሉት ማስረጃ ጋር አብሮ ቢያቀርቡ ቦርዱ ወዲያ ወስኖ ይሄ ውሳኔ በቦርዱ በኩል ይሆን የተወሰነውን ውሳኔ ለፓርቲዎችም ቶሎ እድል ለመስጠትና አቤቱታ የሚያቀርቡም ካሉ ወደ አቤቱታ ለመሄድ እድል ለማግኘት ይረዳል ማለት ነው። ከዚህ ጋር ተያይዞ የተለያዩ ፓርቲዎች የተለያዩ ጥያቄዎችን አቅርበዋል። አይታችኋል እርግጠኛ ነኝ አንዳንዶቹ ሊጋል ጥያቄዎች የሌሏቸው የምርጫ ሂደቶች ላይ የተሰጡ አስተያየቶች ናቸው። ሌሎቹ ደግሞ ስፔሲፊክ የሆነ ጥያቄ ቀረበባቸው። ለምሳሌ በኢሶዲፓ በኩል በደቡብ ብሔር ብሔረሰቦችና ህዝቦች ክልል የምርጫ የድጋሚ ምርጫ እንዲካሄድ ቦርዱ መርምሮ የሚል ጠቅለል ያለ ጥያቄዎችም ያቀረቡ ፓርቲዎች አሉ። ስለዚህ የፓርቲዎቹ አቤቱታዎችም ሆነ የቀረቡ ጥያቄዎች ግን የምናየው በዚህ ፍሬምወርክ ውስጥ ነው ማለት ነው። አቤቱታዎቹ የቀረቡባቸው ምርጫ ክልሎች ላይ የቀረበው ያለው ኢሬጉላሪቲ ወይም ደግሞ የአሰራር ግድፈት ውጤቱ ላይ የሚያመጣው ኢምፓክት የሚለውን ነገር አንድ ላይ ቦርዱ ሶስቱን በጋራ በማየት የሚወስዳቸውን ህጋዊም ሆነ አስተዳደራዊ እርምጃዎች ያሳውቃል ማለት ነው። ከዛ በተጨማሪ እንግዲህ ይሄን የተጠቀስኩት ምናልባት ስፔሲፊካሊ ስለተጠቀሰ ነው። የድጋሚ ምርጫ የሚባል ሪሚዲ መደረግ አለበት ተብሎ የተጠቀሰ ስለሆነ ነው። ግን ሌሎች ደግሞ ፓርቲዎች ይሄ ይደረግልን የሚል ጥያቄም ሳያቀርቡ እንዲሁ የተለያዩ አስተያየቶችንና በምርጫ ሂደቱ ላይ ያላቸውን ስቴትመንቶች ሰጡ ቆይተዋል። በአጠቃላይ በበጎ ጎኑ ነው የምንወስደው። አንዳንዶቹ ምናልባት ብዙ አስደሳች ላይሆኑ ይችላሉ። ግን በበጎ ጎኑ በፓርቲዎችን በኩል በጣም ሪስትሬን ያለው በተለይ ውጤት ላይ ኮንክሉዥን ላይ ከመድረስ እና የተለያዩ ሂደቶችንም ከሻዶ ከማድረግ ከመከለል የተቆጠበ ነበረ። ስለዚህ እሱም በአጠቃላይ እንወስደዋለን። ኤክሰፕሽኖች ሊኖሩ ይችላሉ። ግን አቤቱታዎችን አስመልክቶ ያለው አቅጣጫ ምንድን ነው? አሁን አቤቱታዎቹ እንዳለ በዚህም እዚህ ምርጫ ክልል ላይ እንደዚህ ሆኗል ወይም እዚህ ጣቢያ ላይ እንደዚህ ተፈጥሮ ነበረ፣ ኤጀንታችን አልገባልንም፣ ሰዎች እንዲህ ሲደረጉ ቆይተዋል የሚሉ ነገሮች አሉትና ስለዚህ ከነሱ በመነሳት አቤቱታዎቹ አንድ ላይ ተጠቃለው ቢገቡ እነሱን አቤቱታዎች ተጠቃለው የገቡትን አይቶ ቦርዱ ይወስናል ማለት ነው። ምናልባት ከዚህ ጋር የድጋሚ ምርጫን አስመልክቶ ምን ሲሆን ነው የድጋሚ ምርጫ የሚካሄደው የሚለውን አይ ቲንክ ሪቫይዝ አድርጎ ማየት አስፈላጊ ይመስለኛል። እና ድጋሚ ምርጫ የሚካሄድባቸው የህግ ድንጋጌዎች በግልጽ ይታወቃሉ። ከነዛ መካከል አንደኛው ሲግኒፊካንት ቁጥር ያለው መራጭ ድምፅ እንዳይሰጥ የተከለከለ ከሆነ ለምሳሌ፣ ወይም ደግሞ ተገዶ ይሄኛውን አካል መምረጥ አለብህ ተብሎ የመረጠ እንደሆነ ወይም ደግሞ ህጋዊ ባልሆነ ምክንያት የፈለገውን አካል እንዳይመርጥ የተከለከለ እንደሆነ ወይም ደግሞ የድምጽ መስጫ እና ከርቅ ምርጫው ጋር የተያያዙ ቁሳቁሶችን ላይ መጥፋት፣ መቀደድ፣ በማይመለከተው ሰው እጅ መግባት፣ ለመቁጠር የማይቻል መሆን፣ ዳሜጅድ መሆን የመሳሰሉት ነገሮች ከተከሰቱ ወይም ደግሞ የድምጽ አሰጣጥ ሂደቱ ሲጠናቀቅ ከተመዘገበው መራጭ በላይ ድምጽ የሰጠ እንደሆነ ይሄም ደግሞ በድጋሚ ቆጠራ ተደርጎ የማይሻሻል እና ሲግኒፊካንት የሆነ ችግር ያለው ከሆነ
እና ከዚህ ጋር በጣም ተመሳሳይ የሆኑ የህግ ጥሰቶች የተፈጸሙ አጠቃላይ ውጤቱን የሚያዛቡና የሚያዛንፉ የህግ ጥሰቶች የተፈጸሙ እንደሆነ ነው። ስለዚህ የድጋሚ ምርጫ ሲጠየቅ እንግዲህ በእነዚህ ፍሬምወርኮች ውስጥ ነው ማለት ነው ማየት ያለብን። ግን ቀደም እንዳልኩት ፓርቲዎች በተለይ በዚህ ምርጫ ክልል በእነዚህ ምርጫ ጣቢያዎች ያጋጠሙ ችግሮች እነዚህ ናቸው ብለው ካቀረቡ ያንን መሰረት በማድረግ አስተዳደራዊ እርምጃ የትኛው ነው፣ ምርጫን የሚመለከተው እርምጃ የትኛው ነው፣ የትኛው አቤቱታ በቦርዱ በኩል ሊሸፈን ይችላል፣ የትኛው አቤቱታ ደግሞ ተቀባይነት የለውም የሚለውን በቦርዱ በኩል በጣም ባጭር ጊዜ መወሰን እንችላለን። ስለዚህ በሚቀጥሉት ሁለት ቀናት ውስጥ እናረጋለን ብለን እናስበው እና ምን እንጠብቀው እሱ ነው ማለት ነው። ፓርቲዎችንም እንትን ምርጫ ክልል ላይ እንትን ጣቢያ ላይ እገሌ የሚባል ወኪል የተከልክሏል ከሚሉ አቤቱታዎች ትንሽ ለየት ባለ መልኩ አንድ ላይ ሰብስበው በጣም ከፍተኛ ኢሬጉላሪቲ ያለባቸውና ሊታዩልን የምንፈልጋቸው ምርጫ ክልሎች እነዚህ ናቸው፣ በውስጣቸው ባሉ ጣቢያዎች ላይ ተከሰቱ የምንላቸው እነዚህ ናቸው ብለው ኮምፓይል አድርገው ቢያቀርቡልን የአሰራር ሂደቱን አቤቱታውንም ቶሎ ለማፋጠን ይረዳናል ማለት ነው። ከዛ ውጭ ያለን አይ ቲንክ ሶስተኛና የመጨረሻው አፕዴት ምንድን ነው? ዛሬ ቦርዱ ባደረገው በጣም አሁን ከሰዓት ላይ ባደረገው ውይይት በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በቁጫ የምርጫ ክልል ውስጥ ይደረግ የነበረው ቆጠራ እንዲቆም ወስኗል። ይሄ እንግዲህ በጣም ከፍተኛ አቤቱታ ሲቀርብባቸው ከነበሩ ቦታዎች አንዱ ነው። ቁጫ ምርጫ ጣቢያዎች ላይ የተለያዩ ተከሰቱ የሚባሉ ነገሮች ነበሩ። ከዛ አሁን ምርጫ ክልል ላይ ደግሞ ኦልሞስት ቆጠራ የማድረግ ሂደቱ የአስፈጻሚዎችም የደህንነት ስጋት በጣም ከፍተኛ ሁኔታ አለብን፣ የቆጠራ ሂደቱም ደግሞ ከዚህ ፊት ከነበረው ሁኔታ በጣም ተቀይሮ የፓርቲ ወክሎች በሌሉበት አንዳንዱ የቦርዱ አስፈጻሚዎች ደግሞ ጭራሽ ባልተገኙበት ሁኔታ ነው እየተከናወነ ያለው የሚል ባለፉት ቀናትም በከፍተኛ ሁኔታ ሲደርስ የነበረ አቤቱታ ነበር። ግን ዛሬ ደግሞ በተለየ ሁኔታ የጸጥታ ችግርም አብሮ ተቀላቅሎበት ከፍተኛ የጸጥታ ችግር መኖሩንም ስለተረጋገጠና ሂደቱም ላይ ደግሞ በጣም ጥላ የሚያጠላ ተደጋጋሚ የኢሬጉላሪቲ ሪፖርት ስላለው ይሄ ነገር እስኪጣራ ድረስ ቦርዱ ቁጫ ምርጫ ክልል የሚደረገው የምርጫ ክልል ደረጃ የሚደረገው ታቢዩሌሽን የውጤት ድመራና ቆጠራ እንዲቆም ወስኗል። ቁሳቁሶቹ እንዳለ እዛው ታሽገው የሚቀመጡ ይሆናል። ጥበቃ እንዲደረግ ጠይቀናል። ስለዚህ በዛ መሰረት ምርጫ ክልሉ ላይ በትክክል የተፈጠረው ምንድን ነው የሚለውን ሁኔታ በቦርዱ በኩል ተጣርቶ ውሳኔ እስኪሰጥ ድረስ እንግዲህ ከዛ ምርጫ ክልል የሚመጡ ውጤቶችም ሆነ ሌሎች ለጊዜው ሰስፔንድ ተደርገው ተይዘው ይቆያሉ ማለት ነው። ከቆጠራ ጋር በተያያዘ የመጀመሪያ ውሳኔ ይመስለኛል ይሄ የወሰን ነው፣ የቆጠራ ሂደቱ እንዲቆምና በአጠቃላይ ሂደቱ እስኪጣራ ድረስ ሰስፔንድ እንዲደረግ ማለት ነው። አይ ቲንክ ያሉኝ ዋና ዋና ፍሬቶች እነዚህ ናቸው። ጥያቄዎች ካሏችሁ ግን ተጨማሪ ጥያቄዎች እወስዳለሁ። አመሰግናለሁ። ኤልስ አመሰግናለሁ። ባለፈው ቤንሻንጉል ጉሙዝ አይሰማ ባለፈው ቤንሻንጉል ጉሙዝ ላይ ማለት ነው ሁለት የምርጫ ክልሎች ኳረንታይን እንደተደረጉ ነግረች ነበር። የነሱ ጉዳይ ምን ደረጃ ደረሰ እና ከዚሁ ጋር በተያያዘ አሁን የምርጫ ክልሎች ጥያቄ መጥቶባቸው ኳረንታይን ምርመራ ያደረጉ ወይም ደግሞ ኢቭን እናንተ ድጋሚ ምርጫ እንዲደረግ የወሰናችሁባቸው ካሉ በአጠቃላይ ቁጥር ሁለተኛ ጥያቄ ሆል ሰስፔንድ ተደርጎ ድጋሚ ምርጫ ለማካሄድ ያልተወሰነባቸው ካሉ ነው አይደል? አዎ። ሌላ ጥያቄ የለም ዛሬ። ሻሚድ አመሰግናለሁ። ከመጀመሪያ ማለት 221 አሳውቀዋል ወይም ደግሞ ጨርሰዋል መሰለኝ ካውንቲንግ እና ደምረው መቼ ነው እነዚህ ማወቅ የሚቻለው? ከዛ ውጪ ደግሞ ሰርቲፋይ የተደረጉትን ከስር ያሳወቃችሁ ነው የምትሄዱት ወይስ አንድ ላይ ነው ሁሉንም ለማሳወቅ ያሰባችሁት? አመሰግናለሁ። እሺ። ባጭር ጊዜ ውጤት እንዲያሳውቁ የሚጠበቁት የምርጫ ጣቢያዎች ወይም ክልሎች በተሰጣቸው ጊዜ ባያጠናቅቁ ምንድን ነው የሚሆነው? የተሰጣቸውስ ጊዜ ለማጠናቀቅ ካለው ኤግዚስቲንግ ሪያሊቲ አንጻር ይበቃቸዋል ወይ ወይስ ይሆናቸዋል ወይ? በተለይ የአማራ ክልል ከተጠቀሰው አኳያ ያለው ነገር እነዚህ ልመልስና ቤንሻንጉል ጉሙዝ ላይ ያሉት ሁለት ምርጫ ክልሎች እንዴት ሆኑ ይመስለኛል አንደኛው ጥያቄ። እስካሁን ሰስፔን እንዳደረግ ነው ግን
መጠረጥረው ምናልባት ከዚህ በኋላ የምርጫ ማካሄድ ካለብን ከጳጉሜ 1 ከሚኖሩት ካታጎሪዎች ውስጥ ነው የሚሆኑት ማለት ነው። ምክንያቱም ቤንሻንጉል ላይ መተከል ለምሳሌ ጳጉሜ 1 ላይ ያያዝ ነው ትልቅ ምርጫ ክልል አለን ካማሻለን ቤንሻንጉል ላይ ያለው። ስለዚህ አሁን ሁለቱን አሶሳንና አሶሳዋን ጨምረናል። ፕሮባቢሊቲውም የሆነው ብዬ የምገምተው ከዚህ በኋላ ጳጉሜ 1 ላይ ካለው የምርጫ ሂደት ጋር አብሮ የሚታዩ ነው የሚመስለኝ። ነገር ግን ያው ምናሳውቅ ይሆናል፣ ግን ፕሮባቢሊቲው ወደዛ ነው የሚጠጋ የሚሆነው። ከዛ ውጪ ኳራንታይን ተደርጎ ሰስፔንድ የተደረገ ምርጫ ክልል አለው የለም ነው መልሱ። የምርጫ ጣቢያዎች ባለፈው የምታስታውሱት ከነበረ ለምሳሌ አንድ ምርጫ ክልል ላይ 100 ጣቢያዎች ቢኖሩት ከመቶ መካከል ሁለቱን ወይም ሶስቱን ሲመጣለት የድምር ስህተት ካለበት ወይም ሌሎች ችግሮች ካሉበት ወደ ጎን አድርጎ ለብቻው ኳራንታይን አድርጎ ሌሎች ቆጠራዎችን ካከናወነ በኋላ ኢንቨስቲጌሽኖችን ያደርጋሉ ምርጫ ክልሎች የኢሬጉላሪቲስ ካዩ ማለት ነው። እሱን እንግዲህ በደጋሚ ቆጠራ ወረቀቱ ላይ ያሉ ፎርሞችን በማየት በመሳሰሉት ነገሮች የሚፈቱት ነው የሚሆነው ማለት ነው። ስለዚህ ምንም የለንም አሁን ባለው ሁኔታ በዚህ በተለያዩ ሬጉላሪቲዎች የተነሳ ካሏቸው በስራቸው ካሉ 100 ጣቢያዎች 200 ጣቢያዎች መካከል ወይ 2 3 ላይ ችግር ያጋጥማቸዋል። ሌላውን ከቆጠሩ በኋላ እና ታብሌት ካደረጉ ድመራ ካደረጉ በኋላ እነዚህን ጣቢያዎች ግን በልዩ ሁኔታ ድጋሚ ቆጥረው ቁጥራቸው ችግር ያለባቸው ምንድነው የሚለውን ነገር ምርጫ ክልሎች ያስተካክላሉ። ብዙ ጊዜ ከጣቢያ የሚመጣ ወረቀት አሁን ከምርጫ ክልሎች የምንሰማው ከጣቢያ የሚመጡ ሪፖርቶች ብዙ ጊዜ ችግር ያጋጥማቸዋል፣ ወይ የድምር ችግር ይኖራል፣ ወይ በትክክል ያለመዘገብ ችግር ይኖራል። እንደዛ ሲሆን እየለዩ መጨረሻ ላይ ችግር የለባቸውን ደምረው ከጨረሱ በኋላ ተጨማሪ ማጣራቶችን ያደርጋሉ ማለት ነው። ግን እንደዛም ሆኖ ያንን ተጨማሪ ማጣራት ያላጠናቀቁ እና ሰስፔን ተደርገው እስካሁን ድረስ የቆዩ የሉንም። ቴምፖራሪሊ 2ቱን 4ቱን ይዘው ከዛ በኋላ ድመራ ነው የሚመጡት። አዲስ አበባም ላይ እንደዛ አድርገናል። አሁን አዲስ አበባ ላይ ታችሁ ከሆነ ሶሻል ሚዲያ ላይ የሚዘዋወር አይታችኋል። ተደለዘ እንደዚህ ተብሎ 4 ደመቀች 5 ደመቀች እንደዚህ ተብሎ የሚል ነበር። እና እሱን ኢንቨስቲጌት ለማድረግ ስንሞክር ሁላ ያደረግነው ነገር ምንድን ነው? ምርጫ ጣቢያ ይሄ እዚህ ምርጫ ጣቢያ ላይ ያለውን ነገር ቼክ አድርጉልን ብለን ኮንስቲቱንሲ ኦፊሰሮቹን ስጠይቅ የምርጫ ክልል ኃላፊዎቹ የስፔሲፊክ ጣቢያውን አይተው ይሄ ቁጥር ችግር አለበት ወይስ የለበት የሚለውን ድጋሚ ቆጥረው ኮንፈርም እያደረጉልን የድምፅ አሰጣጥ ማን ነው የውጤት ማሳወቅ ሂደት ላይ ስርዝድልዝ መኖሩ ነው እንጂ ችግር ያለበት አላገኘንም፣ በቆጠራው የተጻፈውና በቆጠራው ላይ ያለው ቁጥር ትክክል ነው ያለው ብለው ሪፖርት አድርገውልናል። አይታችሁ ከሆነ እንዲያውም አንዳንድ ፓርቲዎች እንደ አንድ ስህተት ሁላ እንደ ኢሬጉላሪቲ ሁላ አንስተውት አይተናል። ለምሳሌ ከባልደራስ ከተነሱ አቤቱታዎች መካከል ታስታውሱ ከሆነ አይታችሁትም ከሆነ አላቅም፣ አንደኛው በተወሰነ ደረጃ የምርጫ ቆጠራ ላይ ችግር አለበት የሚል ሀሳብ አንስተዋል። እውነቱን ለመናገር ከአዲስ አበባ አብዛኛዎቹ የምርጫ ጣቢያዎች ላይ የሁሉም ፓርቲ ኤጀንቶች ወይም ወኪሎች የተገኙበት ነው። አዲስ አበባ ላይ የፓርቲ ወኪል ለጣቢያ ልከው የምርጫ ጣቢያው አልቀበልም ያለበት ምንም አይነት ምርጫ ጣቢያ የለንም። ሁሉም ቦታዎች ላይ የፓርቲ ወኪሎች ተገኝተዋል። ራሳቸው ወኪሎቻቸውን እስከላኩ ድረስ እና አቅማቸው ፈቅዶላቸው 1000 ምናምንም ጣቢያዎች ላይ እስካስቀመጡ ድረስ ማለት ነው። እነዚህ ወኪሎች ደግሞ እንደምታውቁት የምርጫ ሂደቱን ከመጀመሪያው እስከ መጨረሻው ተከታትለው ሪዛልቱ ላይ ፈርመዋል። እንግዲህ ሁሉም ቦታ ላይ ማለት ይቻላል ወኪሎች ያሉባቸው ፊርማዎች ኖረው ነው የመጣ ነው ማለት ነው የምርጫ ሂደቱን ስናደርግ። ስለዚህ ከዛ አንጻር በተለይ ብዙ ወኪሎች የተገኙባቸው ቦታዎች የቁጥር ችግር፣ የድመራ ችግር እንደዚህ እንኳን ቢኖራቸው ወኪሎች ራሳቸው ባሉበት በድጋሚ እያስተካከሉ ወኪሎች ራሳቸው እየፈረሙበት ነው። ይሄን ነው ማለት ነው። እና እንደውም በዛ ላይ የተነሱትን አንዳንድ ኢሬጉላሪቲዎች ኢሬጉላሪቲ ጋር የተገናኙ ናቸው የተባሉትን አድሬስ ለማድረግ ለምሳሌ ማንነታቸው የማይታወቁ ጣቢያዎች አዲስ አበባ ላይ ተከፍተው ነበር ብሏል ባልደራስ። ፍጹም ሀሰት ነው። አዲስ አበባ ላይ ማንነታቸው የማይታወቁ ጣቢያዎች የሉንም። ሁሉም ጣቢያዎች ኮድ አላቸው። ኮድ የሌላቸው 2 ጣቢያዎች እንኳን ያገኘናቸውን ድጋሚ ኮድ ሰጥተን ምርጫው ድጋሚ እንዲካሄድ አድርገናል። አንዳንድ ጣቢያዎች የባልደራስ ሪፖርት እያሳነሱ እንዲጽፉ ተደርገዋል። ፍጹም ሀሰት ነው። ፓርቲ ኤጀንቶች ያሉባቸው ቦታዎች ከሆኑ ፓርቲ ወኪሎቻቸው ራሳቸው ይህንን አይተው ዝም ያሉ፣ ወኪሎቹም ራሳቸው እንደዚህ አይነት አቤቱታ አቅርበው በእኔ ፓርቲ ላይ ያለው ውጤት በትክክል አልተቆጠረልኝም ወይም በትክክል አልተጻፈም ብለው ያቀረቡት ሪፖርት የለም። ያን አይነት አቤቱታ የቀረበበት ምርጫ ጣቢያም የለንም። በወረቀት እጥረት የተነሳ አንዳንድ ሰዎች ወደ ደጋፊዎቻችን ወደ ቤታቸው ሄደዋል የሚል ጥያቄ ተነስቷል። ይህን በጣም በተደጋጋሚ ብለነዋል። እስከ ሌሊቱ 7:00-10:00 ድረስ የድምፅ አሰጣጥ ሂደትን አከናውነናል። አዲስ አበባ ላይ የድምፅ መስጫ ወረቀት ባለመኖሩ የተቋረጠብን ምርጫ ጣቢያ የለም። ምርጫ ጣቢያዎች ላይ የድምፅ መስጫ ወረቀት እጥረት በእርግጥ ነበረ፣ ግን በሱ እያካሄዱ እያለ ተጨማሪ ወረቀቶችን ማድረስ ችለናል። ስለዚህ መሰረታዊ የሆነ የድምፅ አሰጣጥ ሂደት ተቋርጦ
የድምጽ ወስጫ ወረቀት ባለመኖሩ የተነሳ ሰዎች ተበትነው ተመልሰው ከዛ ወረቀት መጥቷልና ባካችሁ ተመልሳችሁ ድምጽ ጥይ ተባለበት ቦታ የለንም። ስለዚህ አይ ቲንክ እሱም በጣም ከፍተኛ ሚስ ኢንፎርሜሽን ይመስለኛል። ሌላኛው የተነሳው አይ ቲንክ ከምርጫ ቦርድ ጋር የተገናኘው አስፈጻሚዎች ግልጽ ማብራሪያ ባለመስጠታቸው ድምጽ መስጫ ወረቀቱ ላይ ያሉ እጮች ምን ያህል እንደያዙ አይታወቅም ይላል። ይሄ እኔ ማልገባኝም አይ ቲንክ እንኳን ለኔ ለእናንተም የሚገባችሁ አይመስለኝም። ምክንያቱም እንደምታውቁት የድምጽ መስጫ ወረቀት ላይ ያሉ እጮች እንዳለ እጣ ወጥቶባቸው እያንዳንዱ ምርጫ ክልል ላይ እጣው ራሱ አንድ ፓርቲ የቱጋ ነው የሚሆነው የሚለውን ራሱ አስፈርመን እያንዳንዳቸው ፓርቲዎች ፈርመው የድምጽ መስጫ ወረቀቶቻቸው ምን እንደሚመስል ያውቃሉ። ስለዚህ ፓርቲዎች ያንን ያውቃሉ፣ ስንት እጩ እንዳለ ምርጫ ጣቢያቸው ላይ ያውቃሉ፣ እነማን እንደሚወዳደሩ ያውቃሉ። የአዲስ አበባ ምክር ቤትና የክልል ምክር ቤት እጩዎች 14 እና 1 መሆናቸውን ያውቃሉ። እና በዚህ ሁኔታ የድምጽ መስጫ ወረቀቱ ስንት ሰው እንዳለው አይታወቅም ነበር። በዛ የተነሳ መራጮች ኮንፊውዝድ ሆነዋል ወይም ተምታቶባቸዋል የሚለው ነገር አይ ቲንክ ለፓርቲዎችም ግልጽ ነበር፣ ለሚዲያዎችም ግልጽ ነበር። የድምጽ መስጫ ቀን ላይም ለሚያስረዱ የአስፈጻሚዎቻችንም ለክልል ምክር ቤት 14 ሰዎችን ለተወካዮች ምክር ቤት ደግሞ አንድ ሰው መምረጥ እንደሚቻል ሲናገሩ ነበር። ሌላው አይ ቲንክ ኢንትረስቲንጉ ነገር አዲስ አበባን አስመልክቶ ድምጽ ሰጪው ጣቢያዎች ላይ ረጅም ሰልፍ ነበረበት የሚል አቤቱታ ተነስቷል። ምንም ጥያቄ የለውም፣ በእለቱ እኛም አይተነዋል። በተወሰነ ደረጃ የድምጽ ሰጪዎች መንገላታት ቢያሳዝንም በሌላ በኩል ግን ስናየው ድምጽ ሰጪዎች የድምጽ መስጫ ሂደቱ ላይ ለመሳተፍ ረጅም ሰዓታቸውን ወስደው በከፍተኛ ተርናውት መውጣታቸው በጣም የሚያስደስት ነገር ነው። በቦርዱም በኩል በተደጋጋሚ በጣም በጥሩ ጎኑ ያየነውና ከዚህ ምርጫ የተገኘ በጣም ጥሩ ነገር ነው ብለን ያሰብነው ነው። የምርጫ ጣቢያዎች ቁጥር መጨመር በዚህ ሁላ ምርጫ ጣቢያዎች ኖረው እንኳን እንደምታዩት የሰው በጣም ረጅም ሰልፎች ሊኖሩ ይችላል። 1500 ነው ስንል መጀመሪያ ላይ በጣም ብዙ አቤቱታ ቀርቦብን ነበረ። መራጮች ምዝገባን ለመገደብ ብለው 1500 ብቻ ተደረገ፣ መራጮች ሳይመዘገቡ ቀሩ የሚል እንዳያችሁት ግን 1500 ሰው መዝግበን ራሱ የምርጫ ሂደቱን ለማስተናገድ እንዴት አስቸጋሪ እንደሆነ በእለቱ አይተነዋልና ይህንን ራሱ ቦርዱንና ገዥውን ፓርቲ አቀላቅሎ ሆነ ተብሎ ድምጽ እንዳይሰጡ ነው የተደረገ የሚል አቤቱታ ቢጤም ቀርቧል። ስለዚህ እሱም ብዙ ውሃ የሚቋጥር ነገር አልመሰለንም በእኛ በኩል። እውነቱን ለመናገር አዲስ አበባ በጣም ጥቂት ኢሬጉላሪቲ ካለባቸው አብዛኛው የምርጫ ሂደት ደግሞ ኦልሞስት ሁሉም ማለት ይቻላል ፓርቲዎችም ሆነ የግል ተወዳዳሪዎች ወኪሎቻቸውን ያስቀመጡበት በቆጠራ ሂደቱም ላይ አብዛኛዎቹ ከሂደቱ ሲጠናቀቅ ጀምሮ ከመጀመሪያው እስከ መጨረሻው ታዝበው ፈርመው የሄዱበት የቆጠራ ሂደት ያካሄድንበት ከተማ ነው። በእርግጥ የድምጽ ማን ነው የምርጫ ጣቢያዎቻችን ብዙ ናቸው። አዲስ አበባ ላይ ከሌላው ቦታ በተለየ በሺዎች ነው የሚቆጠሩት። ግን እንደዛም ሆኖ በከፍተኛ በሆነ ሁኔታ ኤጀንቶች የተገኙበት፣ የፓርቲ ወኪሎች የተገኙበት፣ ታዛቢዎች የተገኙበት፣ ዜጎች በጣም በረጅም ሰልፍ ረጅም ሰዓት ወስደው የመረጡበት እስከ ምሽቱ 7 ሰዓት ድረስ ሰልፍ ላይ ያለ ሰው እንዳይቋረጥ ብለን ማንኛውም ድምፅ ሰጪ ድምፁን እንዲሰጥ ያደረግንበት የድምፅ አሰጣጥ ሂደቱም ከሌሎች ቦታዎች በጣም በተሻለ ሁኔታ ትራንስፓረንት የሆነበትና ሚዲያም የሲቪክ ማህበራትም የፓርቲ ወኪሎችም እኛም ራሳችን ደግሞ እየዞርን ያየንበት ነው። እና በዚህ ሂደት ውስጥ እነዚህን አይነት አቤቱታዎቹን ማምጣት በተለይ ደግሞ በህጋዊ መልኩ እነዚህ አቤቱታዎች ይህን ናቸው፣ ኤጀንቶቻችን ፈርመዋል፣ ይህን አቤቱታ አቅርበዋል፣ በምርጫ ክልል ደረጃ እንደዚህ አይነት ውጤት ወይም ደግሞ ማሻሻያ እንጠብቃለን አቤቱታለን ባልተባለበት ሁኔታ ትንሽ ዘርዘር ያለ ኮምፕላያንስ ስለቀረበብን እሱን መመለስ ስላለብኝ ነው። ከዛ ውጭ ግን በአጠቃላይ አዲስ አበባ ላይ ብቻ ሳይሆን በማንኛውም ቦታ ኳራንታይን አድርገን የምርጫ ጣቢያ ውጤት ችግር ስላለበት አቆይተን የያዝ ነው ካለ መጨረሻ ላይ ምርጫ ክልሉ አጣርቶ ፈርሞ ወደ እኛ ይዞት የሚመጣው ነው። መሰረታዊ ችግር ያለበት ጣቢያ አላገኘንም። በአጠቃላይ እሷን እድል ለመጠቀም ብዬ ነው ይሄን የመለስኩት። አይ ቲንክ ሌላኛው ጥያቄ የተነሳው የሚመስለኝ የቀሪዎቹ እንዴት ነው የምታሳውቁት የሚል ነው። በእኛ በኩል የምናሳውቀው አሁን እንዳልኳችሁ 221ዎቹ ራሳቸው ለጥፈው ወደ እኛ መምጣት አለባቸው፣ እየጠበቅን ነው። ስለዚህ የራሳቸውን ውጤት አሳውቀዋል፣ በትራንስፖርት ወደ እኛ ይመጣሉ፣ እሱን እንጠብቃለን። እኛ ጋር ሲመጡ ቅድም እንዳልኩት ሰርቲፋይ እናደርጋለን። በሚቀጥሉት 2 ቀናት ውስጥ ግን የምንጠብቀው መሰረታዊ የሆነ አቤቱታ የሌለባቸው ጣቢያዎች ከሆኑና ከፓርቲዎች የሚመጣው አቤቱታ በዛ ክልል ምርጫ ክልል ላይ እንዲህ አይነት አቤቱታ አለኝ የሚልባቸው ከሌሉ በእኛ በኩል ሰርቲፋይ እያደረግን የምናሳውቀው ይሆናል ማለት ነው። ምናልባት ግን በእኛ በኩል ሰርቲፋይ አድርገ ነው
ሂደቱን ጨርሷል ብለን በፓርቲዎች በኩል ግን እንዲህ እንዲህ አይነት መሰረታዊ አቤቱታ አለበትና የምርጫ ክልል ይታየልኝ ይገባል ብለው የሚያስገቡልን ነገር ውስጥ ምናገኘው ከሆነ በድጋሚ ማይት ሊኖርብን ይችላል ይሆናል። ያ ማለት ውጤቱ ሰርቲፋይ ይደረግም ማለት አይደለም፣ ግን ታይቶ አቤቱታው መሰረት ተደርጎ አቤቱታው ተቀባይነት ከሌለው ሰርቲፋይ ይደረጋል። አቤቱታው ተቀባይነት ካለው ግን ተጨማሪ ቦርድ የሚወስዳቸው አስተዳደራዊ ወይም ህጋዊ መንገዶች ካሉ ይደረጋል። እሱን እናሳውቃለን ማለት ነው። በተሰጠው ጊዜ ባይጠናቀቅ ምን እንደሚደረገው በጣም ጥሩ ጥያቄ ነው። ፕሮቪዥናል ውጤት ወይም ጊዜያዊ ውጤት ለማሳወቅ 10 ቀን ያለን እኛ እንደ ቦርድ። ከዛ ደግሞ በ10 ቀን ማሳወቅ ካልተቻለ በአጠቃላይ በ20 ቀን ውስጥ ውጤት ማሳወቅ አለብን። ስለዚህ ከዛ አንጻር ስናየው የኛን ጊዜ በተለይ በማዕከል ላይ የምንሰራውን የውጤት ማጣራትና ቬሪፊኬሽን በጣም ያጠብብናል፣ በጣም አጭር ያደርገዋል ከምርጫ ክልሎች የሚመጣው ውጤቶች በዘገዩ ቁጥር ማለት ነው። ግን ተስፋ የምናደርገው ዛሬን እና ነገን የነዚህን ውጤቶች አጠቃለው ወደ ማዕከል ወደ ቬሪፊኬሽን እንዲያመጡልን ነው። ሌሎች ችግሮችም አሉባቸው እነቱ ለመናገር በጀባ ነው መምጣት ያለባቸው፣ ኮርዲኔት ማድረግ አለባቸው ከጸጥታ አካላት ጋር፣ የክልሎችን ድጋፍ ማድረግ አለባቸው። ስለዚህ ውጤትን ማሳውቀው ቢሆን የተወሰነ የሎጂስቲካል ኢንኮንቪኒየንስ ሊያጋጥማቸው ይችላል አስፈጻሚዎቻችን፣ የምርጫ ክልል አስፈጻሚዎቻችን ማለት ነው። ስለዚህ ከዛ አንጻር እንደዚህ አይነት በአንድና በሁለት ቀናት የሚኖረው መጓተት እኛ ላይ በማዕከል ላይ ቬሪፋይ የምናደርገው ውጤት ላይ በጣም ጫና ሊኖረው ይችላል። ግን ከዚህ በፊትም በተደጋጋሚ እንዳልነው በተለያዩ ቤቶቹን ካየን በኋላ ቤቶ ያለባቸው ምርጫ ክልሎች ከስር ከስር ትንሽም ቢሆኑ ሰርቲፋይ ያደረገን መሄድ እንችላለን። በዋናነት ግን ፕሮቪዥናል ውጤቱንና የመጨረሻውን ውጤት የማሳወቅ ሂደቱ ላይ ፕሬሸር ይኖረዋል። በተቻለ መጠን እየሞከርን ነው ምርጫ ክልሎቻችንን ድመራችሁን ቶሎ አጠናቁልን ብለን፣ እነሱም ደግሞ ከምርጫ ጣቢያ የምናገኘውን ደግሞ በደንብ አጣርተን ካልጨረስን አይሆንም የሚል አቤቱታ የሚያቀርባሉ። ግን ትክክለኛ ቻሌንጅ ነው ጥያቄው። ጥያቄ ልውሰድ። አመሰግናለሁ። አዲስ ጌታቸው። እሺ፣ አመሰግናለሁ። አዲስ ጌታቸው እባላለሁ። በአማራ ክልል የምርጫ ውጤት የማሳወቅ ፖስት የማድረግ ጉዳይ ለምን ዘገየ? እውነት ትራንስፖርት ችግር ብቻ ነው? ምክንያቱም አክሮስ ዘ ኔሽን የትራንስፖርት እንትኖች አንድ ነው፣ ኢንፍራስትራክቸር ችግሮች አንድ ናቸው። በሁለተኛው ጥያቄ ምንድን ነው፣ ቅድም የኢትዮጵያ ሰብአዊ መብት ኮሚሽን ፕሪሊሚናሪ ሪፖርት ያለውን አውጥቶ ነበር ሞኒተር ያደረገውን። እዛ ላይ አንድ ኮምፕሌንት የሚመስል ነገር አቅርቧል። ቀድሞም በሞኒተር እንዳደርግ የጠየቅኩት ጥያቄ መከልከሉ ትክክል አይደለም በምርጫ ቦርድ እና ለወደፊት ይሄ ሁኔታ በሕግ እንዲታይና እንዲፈቀድ የሚል አስተያየት ሰጥተዋል። እና እዚህ ላይ ያሉትን አስተያየት አመሰግናለሁ። የተለያዩ ችግሮች ያጋጥሟቸዋል ክልሎች እና በተለያየ ሁኔታ ነው የሚያነሱት። የአማራ ክልልን አስመልክቶ እኛ እዚህ ካለን ማዕከል ካለን ዴስክ ከክልሉ ያለውን በተለይ በምርጫ ክልሎች ላይ ያለው ቆጠራ ላይ ያላችሁ ችግር ምንድን ነው ብለን የተለያዩ ጥያቄዎችን አቅርበናል። አንደኛው የሚያቀርቡት ጥያቄ ምን ነው የሚመልሱት ምላሽ ምንድን ነው? ከምርጫ ጣቢያዎቹ የምናገኘው ውጤት አንዳንዶቹ አዘግይተው ነው ይዘውልን የመጡት እና እኛ ጋር መጥቶ እንደገና እሱን የወረቀት አሰራሩን፣ በነገራችን ላይ በጣም ብዙ የህግ አሰራር ነው ያለው። ከጣቢያዎቹ የሚመጣ ቅጾች አሉ። እነሱን ቅጾች ሳመራይዝ የሚያደርግ አንድ ሌላ ቅጽ ማዘጋጀት አለባቸው። እሱን ሳመራይዝ አድርገው እያንዳንዱን ድመራ ካጠናቀቁ በኋላ ደግሞ ድመራቸውን የሚያሳይ ሌላ ፔፐር ወርክ መስራት አለባቸው። ህጉ ላይ ዝርዝር አለው እና እሱን ለማድረግ ከእያንዳንዱ ጣቢያ የሚመጣልን ውጤቶች መጠበቅ አለብን። አንድ ጣቢያ ሁለት ጣቢያ እንኳን ባይደርስ፣ አንዳንዶቹ በጣም ብዙ ጣቢያዎች በስሮቻቸው 138 150 ድረስ ያላቸው አሉ። ባይደርስልን የሙሉ የምርጫ ክልሉን ይዘነው ነው የምንቀመጠው፣ ምክንያቱም እሱን መደመር አለብን የሚል የሚያቀርቡት አንደኛው አለ። ሌላኛው የሚያነሱት ምንድን ነው፣ ሁሉም ቦታ ላይ ያለ ችግር ነው፣ ግን ከምርጫ ጣቢያዎች ላይ የሚመጣልን በአቅም ችግርም የተነሳ የድመራ ፎርማ ሞላሉ እነዚህ የመሳሰሉት ነገሮች ችግር ያለባቸው ይሆናሉ። ስለዚህ በአብዛኛው እሱን ድጋሚ ለመስራት እንገደዳለን። ደግመን ድመራ ውጤቱን አሳይተን እንደገና ትክክል መሆኑን አረጋግጠን
አንዳንድ ቦታዎች ላይ ደግሞ እነቱን ለመናገር አስፈጻሚዎችም ኦቨር ኮሺየስ ይሆናሉ። ስለዚህ በጣም ትንሽ ችግር ካዩ ይሄ ነገር ድጋሚ ቆጥረን ድጋሚ አስተካክለን ሙሉ ፎርሙ መሞላት አለበት እንጂ እንዲሁ አፕሩቭ ያደረግና እንደም የሚሉ አሉ። ሁሉም ቦታ የሚያጋጥም ችግር ነው፣ ግን በተለይ አማራ ክልል ላይ የምርጫ ክልል አስፈጻሚዎቻችን የሚያነሷቸው ነገሮች እነዚህ ናቸው። ከጣቢያዎች አንድ ጣቢያ ወይም ሁለት ጣቢያ ይቀርብናል፣ ብዙ ጣቢያ ነው ያለን። ስለዚህ በስራችን ያሉ ብዙ ጣቢያዎችን ለመደመር ጊዜ ይወስድብናል። የመጡት ላይ ደግሞ የማጣራት ስራ ስናደርግ ወይም ፎርሙ የተሳሳተ ከሆነ ወይም አሞላሉ ችግር ካለው እሱ እስከናስተካክል ድረስ ጊዜ እየወሰደብን ነው። ስለዚህ ትንሽ ትዕግስት ያስፈልጋል። እሱን አጠናቀን በተቻለ መጠን በሰዓቱ ለማድረስ እንሞክራለን ብለውም ያነሳሉ። የኢንፍራስትራክቸር ችግር ኖሮም ዘግይተው የደረሱንም አሉ የሚሉ አሉ። ግን በተለይ አፋርም ላይ እንደዚህ አይነት ችግር አለን። በተወሰነ ደረጃ መዘግየት አለው። የኢንፍራስትራክቸር ችግር ስላለብን ተጓጉዞ ቁሳቁሶች እስኪመጡልን ድረስ ከዛ እነሱን አይተን ወረቀቱ ላይ የተሞላው ትክክል መሆኑን አረጋግጠን ያንን ኮንፈርም አድርገን ፈርመን እስክናመጣ ድረስ እነሱም የመጡት በነገራችን ላይ የመጨረሻው ሌጋል ዶክመንት ነው፣ ቬሪፋይ ሰርቲፋይ የምናደርገው እኛ ማለት ነው። እና በምርጫ ጣቢያ ደረጃ ያሉ ችግሮችን ምርጫ ክልል ይፈታል። የቆጠራም ችግር ካለው ቴክኒካል ችግርም ካለው በምርጫ ክልል ያለ ግን የክልሉን አሸናፊ ስለሆነ የምርጫ ክልሉን አሸናፊ መቀመጫውን ይዞ ስለሆነ የሚመጣው የመጨረሻው ሰርቲፋይድ ውጤት ስለሆነ በተወሰነ ደረጃ ጥንቃቄን ይፈልጋል። ምክንያቱም ቦርዱ እሱ ላይ መሰረት አድርጎ ነው ምርጫ ክልሉ ላይ ያለው ሂደት ትክክለኛ ነው ሰርቲፋይድ ነው ወይስ አይደለም የሚለው እና ከዛ አንጻር ትንሽ ትዕግስት ያስፈልገዋል ነው የሚሉት። ስለዚህ ክልሉ ላይ የተለየ ችግር ኖሮ አይመስለኝም፣ ግን በእነዚህ የተለያዩ ምክንያቶች የተነሳ በእነሱ በኩል የምናገኘው ቆጠራ ትንሽ ከሌሎቹ ቁጥር ጋር ሲወዳደር አነስተኛ ነው። ሌላኛው ችግር ደግሞ እንደምታውቁት ችግር እንኳን ላይሆን ይችላል ግን ፓርቲዎች ብዙ በሆኑ ቁጥር ታቢሌሽን ከባድ ይሆናል። ለምሳሌ ሁለት ፓርቲ የሚወዳደርበት አንድ ምርጫ ክልል ወይም ሶስት ፓርቲ የሚወዳደርበት አንድ ምርጫ ክልል ካለ መደመር ቀላል ነው። ነገር ግን 12 ፓርቲ የሚወዳደርባቸው ክልሎች ወይም ከፍተኛ ኮምፒቲሽን ያለባቸው የምርጫ ክልሎች ከሆኑ ግን ሁሉም ፓርቲዎችና ሁሉም እጩዎቻቸው ያገኙትን ውጤት መደመሩ ራሱ ደግሞ ትንሽ በተወሰነ ደረጃም ጊዜ ይወስዳል። ስለዚህ ብዙ ፓርቲ ብዙ እጩ ያለበት ክልል ያለበት ችግርና ጥቂት ፓርቲዎች እና ጥቂት እጩዎች ያሉባቸው ምርጫ ክልሎች ለመደመር ያለባቸው የሚወስዷቸው ጊዜ በአጠቃላይ ይለያያሉ ማለት ነው። ስለዚህ እሱንም ከግምት ውስጥ ማስገባት ያስፈልጋል። ሞር ፓርቲ ካለ ወይም የግል ተወዳዳሪና እጩ ካለ በምርጫ ክልል ደረጃ የሚደረገው ድመራ እያንዳንዱ ግለሰብ ላይ ስለሆነ የሚደረገው ጊዜ የሚወስድባቸው ነው የሚሆነው። ጥቂት ከሆኑ እና እዛ ላይ እንወዳደራለን ብለው የተመዘገቡ እጩዎች ደግሞ ትንሽ ከሆኑ ደግሞ ድመራና የውጤት ሂደቱ ያን ያህል አስቸጋሪ አይሆንም ማለት ነው። ለምሳሌ ደግሞ የጋምቤላ የአፋር አይነት ክልሎች የክልል ምክር ቤት መቀመጫዎቻቸው ተደምረው ነው የተወካዮች ምክር ቤት የሚመሰረቱት። ስለዚህ የክልል ምክር ቤቱን ቶሎ የማጠናቀቅና የተወካዮች ምክር ቤቱ ግን ተጨማሪ ድመራ ስለሚያስፈልገው እሱ ላይ የመዘግየት ነገር ያሳያሉ። ግን ልዩ ሁኔታ አይመስለኝም። እነዚህ ቴክኒካል ጉዳዮች ናቸው የተለየ ያደረጉት። የሰብአዊ መብት ኮሚሽንን ሪፖርት አስመልክቶ ከዚህ በፊት ስለ አድሬስ ስላደረግኩት በጣም ብዙ ባልሄድበት ደስ ይለኛል። የሰብአዊ መብት ክትትል እንዳይደረግ እኛ አልከለከልንም፣ ማድረግም ስልጣንም የለንም። እንደ ኢትዮጵያ ብሔራዊ ምርጫ ቦርድ መብቱም ስልጣኑም የለንም የሰብአዊ መብት ክትትል ማድረግ። በተለይ ኮሚሽኑ ከሚሰራቸው በጣም የሚመሰገኑ ተግባራት መካከል አንዱ ነው። ምናልባት ለቦርዱ ተጠይቆ በእኛ በኩል ያላደረግነው የነበረው ነገር ምንድን ነው? ምርጫ ጣቢያዎች ውስጥ የመግቢያ ባጅ ከሰብአዊ መብት ኮሚሽኑ ጎብኚዎች መሰጠት ይገባል የሚለው ላይ ግን ምርጫ ጣቢያዎች ውስጥ ገብቶ ምርጫን መታዘብ ቴክኒካል የሆነ አንድ ምርጫ መጨረሻ ላይ ነጻና ተአማኒ ነው ወይ የሚለውን ለሚወስኑ ሜቶዶሎጂ ላላቸው ስትራቴጂ ዶክመንት ላላቸው እኛ ለምንቆጣጠራቸው በቁጥጥሩ መሰረትም ደግሞ ትክክለኛ ያልሆነ ስራ ሰርተው ከተገኙ የምንሰጣቸውን መታወቂያ ወይም ባጅ የምንነጥቃቸው ትክክል አይደለም ብለን ምንቀማቸው ሪስትሪክት ልናደርጋቸው የምንችላቸው የምንቆጣጠራቸውና ሬጉሌት የምናደርጋቸው ተቋማት የሚወስዱት ነው። የኢትዮጵያ ሰብአዊ መብት ኮሚሽን ሬጉሌት አናደርግም። እኛ ፓራሌል ተቋም ነው፣ ከጎናችን ያለ ገለልተኛ የሆነ ተቋም ነው እና ከዛ አንጻር ይሄ ባጅ መስጠት የሚባለው በየምርጫ ጣቢያ ውስጥ ገብቶ መከታተል የሚባለው ጋዜጠኞች እናንተ የምታገኙት ማመልከቻ አስገብታችሁ ፈርማችሁ ኮድ ኦፍ ኮንዳክት ማድረግ የሚቻልና የማይቻል ብላችሁ ለይታችሁ የምትወስዱት ነው። ታዛቢዎችም ሲሆን እንደዛ ነው። ማድረግ የሚቻልና የማይቻል ብለው ሜቶዶሎጂ ሰርተው በዚህ መሰረት ነው ግምገማውን የምናደርገው ብለው መስፈርቶቻቸውን አስቀምጠው ከኛ ስልጠና ወስደው የሚወስዱት ነው። ስለዚህ በእንደዚህ አይነት ሁኔታ ለሰብአዊ መብት ኮሚሽን የጠየቀን ባጅ ግን በእነዚህ ካታጎሪ ውስጥ አይወድቅም፣ ቴክኒካሊም አይወድቅም። በህግም በህጉ ላይ በተቀመጠው መሰረት የሚሰጣቸው አካላት የሚባሉት እነዚህ ናቸው እና እዛ ውስጥም አይወድቅም። ከዛ በተጨማሪም ደግሞ ተቋማቱ ባላቸው ግንኙነትም የጎን ለጎን የሚሆኑ የሚተባበሩ ተቋማት ናቸው እንጂ አንደኛው ሌላኛው ሞኒተር የሚያደርግም ተቋማት አይደሉም እና ከዛ አንጻር በህግ በቴክኒክና በአሰራር
በተቋማትም ማንዴት የተለየ ስለሆነ የሰባዊ መብት ክትትል ድጋፉን እናደርጋለን። ከቦርዱ የሚያስፈልጉ መረጃዎችን ምንም ችግር የለውም እንሰጣለን። አስፈላጊ ሆኖ ከተገኘ ከዚህ ፊትም በጋራ በጣም እንደምንሰራው መረጃዎችን መቀባበል፣ በጋራ አብሮ መስራት፣ ተቋማቶቹ ያላቸው ማንዴቶች ለማሳካት አንደኛው ሌላኛው ማገዙ እናደርጋለን። ምርጫ ጣቢያ መግባት የምትባለው የባጅ ሁኔታ ግን በልዩ ሁኔታ ለልዩ ቦርዱ ለሚቆጣጠራቸው ክትትል ለሚያደርግባቸው እና ደግሞ ሬጉሌት ለሚያደርጋቸው ተቋማት የሚሰጠው ነው። በህግም የተቀመጠው እንደዛ ተብሎ ነው። ለጋዜጠኞች፣ ለታዛቢዎች፣ ለፓርቲ ኤጀንቶች ብሎ ህጉ ለይቶላ ዝርዝር አድርጎ የሚያስቀምጠው ለዛ ነው በሚል ነው ያደረግነው። እና አይ ቲንክ ከዚህ በፊትም ብደት በተደጋጋሚ መልሰንበታል። በምርጫው ወቅት ያለውን የሰብአዊ መብት ሂደት ከማጣራት አንጻር ምንም አይነት መስተጓጎል የፈጠረ አልመሰለንም። በእኛ በኩል አይፈጥርም ብለን ነው የምናስበው። የሰብአዊ መብት ክትትሉንም ደግሞ ኮሚሽኑ እንዳደረገ እናውቃለን። በጣም እናበረታታለን። ምናልባት ከቦርዱ ጋር የሚገናኙ ሪኮሜንዴሽኖች ካሉም ደግሞ እንደ ማንኛውም ሪኮሜንዴሽኖችን እንደሚሰጡ ተቋማት ተቀብለን የምንተገብረው ነው የሚሆነው ማለት ነው። ሌላ ጥያቄ አለ? I will do the English one. So, okay, we're done for the Amharic, ማለት ነው። እግዚአብሔር ይስጥልን። እንግሊዝኛ እንቀጥላለን።